ይህ የአዲስ 1879 የታሪክ ማስታወሻ ነው። ቀደም ባሉት ሁለት ታሪኮች የቀድሞ የመተማ ዋና አስተዳዳሪ ኮሎኔል ደሳለኝ አንዳርጌ የመተማ መሬት ለሱዳን እንዴት ተላልፎ እንደተሰጠ መረጃ ለማካፈል ማለት የኢትዮጵያ መሬት በሱዳን ብለው ያቀረቡትን ጽሑፍ በተከታታይ ማቅረባችን ይታወሳል። እነሆ ሶስተኛውን ክፍል ድርጅታዊ ጉባኤውና የሱዳን ድንበር የሚለውን ይዘን መጥተናል። አብራችሁን ቆዩ። የኢትዮጵያ መሬት በሱዳን ኮሎኔል ደሳለኝ አንዳርጌ የቀድሞ የመተማ ዋና አስተዳዳሪ ታሪኩን እንዲጽፈውታል። ኮሎኔል ደሳለኝ አንዳርጌ የኢትዮጵያ መሬት በሱዳን ሲሉ የጻፉትን ታሪክ ሶስተኛውን ክፍል እንዲህ እናቀርበዋለን። ድርጅታዊ ጉባኤውና የሱዳን ድንበር። ያን ሁሉ አስቸጋሪ ሁኔታ አልፈን በጥር ወር 1986 ዓ.ም የተካሄደውን የኢሂዴን ድርጅታዊ ጉባኤ ለመሳተፍ በቃን። በዚህ ድርጅታዊ ጉባኤ ላይ አቶ መለስ ዜናዊን ጨምሮ ሁሉም የኢህአዴግ ቁልፍ አመራሮች ተገኝተው ነበር። የጉባኤው ዋነኛ ዓላማ ተሳክቶ ኢሂዴን ከስሞ በብአዴን ተቀየረ። ለኔ ከድርጅት የስም ለውጥ በላይ ያሳስበኝ የነበረው የአገሪቱ ዳር ድንበር በሱዳኖች መደፈር ነበር። እናም ይህንን አጋጣሚ መጠቀም የመተማን ሕዝብ ጥያቄ ለማቅረብ ዕድል እንዲሰጠኝ ጠየቅኩ። የጥያቄው ይዘት የመተማ ነዋሪ ባቀረበው መልክ እንደወረደ አቀረብኩት። ጥያቄው ከቀረበ በኋላ መልስ እንዲሰጡኝ የምጠብቀው ጠቅላይ ሚኒስትር መለስ ዜናዊን ነበር። መልስ ለመስጠት የሞከሩት ኃላፊ የጎንደርና አካባቢው የሰራዊት አዛዥ ታጋይ መስፍን አማረ አሁን ጄኔራል ነበሩ። በሱዳን በኩል ምንም አይነት ችግር እንደሌለ፣ ሱዳኖች ጥሩ ጎረቤቶቻችን እንደሆኑ፣ ችግሩ የተፈጠረው በእኛ የወረዳ አስተዳዳሪዎች እንጂ በሱዳኖች በኩል እንዳልሆነ ሰፊ ማብራሪያ አቀረቡ። ለአገር መሪ ሉዓላዊነትን ከማስከበር የበለጠ ሌላ ምን ጉዳይ ሊኖር ይችላል? ጥያቄው መልስ ባይሰጠውም ትልቅ የሆነ ግንዛቤ ፈጥሯል የሚል እምነት አለኝ። ምክንያቱም ከሁሉም የአማራ ክልል ዞኖችና ወረዳዎች እንዲሁም ከአዲስ አበባና ከሌሎች ክልሎች በተወከሉ የጉባኤው አባላትና እንግዶች ላይ ግንዛቤ እንዲፈጠር ጫና ማሳደር ችያለው። ከጉባኤው በኋላ ሱዳኖች ድንበር የመክፋቱንና ጫካ የመንጠሩን ሥራ አጠናክረው ቀጥለዋል። ከተወሰኑ ወራት በኋላ ሌላ ችግር ተፈጠረ። 6 የሚሆኑ የመከላከያ ሰራዊት አባሎችና አንድ አስተርጓሚያቸው በቲሃ በኩል ሳያስቡት የሱዳን ወታደራዊ ካምፕ ይገባሉ። ሱዳኖቹም 2 ቀን ካሰሯቸው በኋላ የሎሚናቱን ሽንፈታቸውን ለመበቀል ረሸኗቸው። ይህም በኢትዮጵያ መከላከያ ሰራዊት ዘንድ ከፍተኛ ቁጣን ፈጠረ። የጎንደርና አካባቢው የሰራዊት አዛዥ ታጋይ መስፍን አማረ ሳይወዱ በግድ በድርጅት ጉባኤ ላይ የካዱት ሀቅ የሚመሩትን ሰራዊት እስከ ማሰዋት አደረሳቸው። የሰራዊቱ አባላት ከተገደሉ 2 ሳምንት በኋላ 12 ኮማንዶ ወታደሮችን ይዘው የእኛ ወታደሮች ወደ ተረሸኑበት የሱዳን ከተማ አብረን ሄድን። ቲሃ ስንደርስ ዘብ የሚጠብቁ የሱዳን ወታደሮች አግኝተው አስቆሙን። ትጥቃችንንም እንድንፈታ ጠይቁን። በዚህን ጊዜ መስፍን አማረ ለ12ቱ ኮማንዶ ወታደሮች የያዙትን መሣሪያ እንዲያቀባብሉና የታጠቁትን ቦምብ በእጃቸው እንዲይዙ ትእዛዝ ሰጡ። እነርሱም ከመቀጽበት ትእዛዙን ፈጸሙ። በዚህ ድርጊት የተደናገጡት የሱዳን ወታደሮች ማሊሽ ወይም ይቅርታ ብለው ወደ ካምፓቸው ከነትጥቃችን ወሰዱንና ከአዛዣቸው ጋር አገናኙን። ወደ እነሱ የርንበትን ዓላማ አስረዳናቸው። የገደላችሁብንን የሰራዊት አባላት ቀብር ማየት እንፈልጋለን፣ አጽማቸውንም እንወስዳለን የሚል ጥያቄ መስፍን አማረ አቀረበላቸው። ከውይይቱ በኋላ የተቀበሩበትን ቦታ
تملكتن بزي قبنيت عبروين برو يتوبغرافي عبال يوتا دراوي كامباتشونا كمامت بميقبا አጥንቶ ታል ወደኛ ድንበር እንደደረስን የቶፖግራፊ ባለሙያው የሱዳንን ወታደራዊ ካምፕ አቀማመጥ በወረቀት ላይ አሰፈረው በወረቀት የሰፈረውን ካርታ ለመስፍና ማረሰጠው የወረዳው ዋና ከተማ እንደደረስን እኔ ወደ ቢሮዬ ሲሄድ እነሱ በሚጣብቃቸው ሄሊኮፕተር ተሳፍረው ወደ ጎንደር በረሩ ይህ ከሆነ ከሁለት ሳምንት በኋላ አንድ ሻምበል ትግረኛ ተናጋሪና አንድ ሻምበል አማርኛ ተናጋሪ የኮማንዶ ኃይል መጥቶ እኔ የምኖርበት ግቢ ውስጥ አረፈ መስፍን አማረም አብሮ መጥቶ ነበር አስጠርቶኝ ሰላምታ ከተለዋወጥን በኋላ ስለምታዩት ሰራዊት ለማንም ምንም እንዳትሉ ያያችሁትን አላየንም በማለት አስጠነቀቀኝ ለልዩ ተልእኮ እንደመጡ ጠርጥሬ ያለው ከቀኑ 11 ሰዓት አካባቢ አንድም ወታደር ሳይቀር ሁሉም ወደ ተልእኳቸው በመጡበት መኪና ሄዱ ልዩ ተልእኮው ከሁለት ሳምንት ፊት ሄደን ጥናት ወዳደረግንበት ቦታ ነው የወታደሮቻችን ገዳዮች ለመበቀል ነበር ከሌሊቱ 8 ሰዓት ደርሰው የ30 ደቂቃ ዘመቻ አከናወኑ ካምፕ ውስጥ የነበረ የሱዳን ወታደር ለወሬ ነጋሪ ሳይቀር ተደመሰሰ በእኛ በኩል ሁለት ወታደሮች ብቻ ቁስለኛ ሆኑ የወንድሞቻችን ደም ተመለሰ ከዚህ በኋላ በተገኘው አጋጣሚ ሁሉ የሱዳንን ወታደር ማጥቃት ዋነኛ የሰራዊቱ ተግባር ሆነ ከቋራ እስከ አርማጭሆ ባለው አካባቢ የሚገኝ የሱዳን ወታደርን መምታት ሆነ በመጨረሻም ከኢትዮጵያ ጋር በድንበሩ ጉዳይ ለመዋየት ግፊት ማድረግ ጀመሩ የገዳሪፍ ስብሰባ መጣ ከዚያ በኋላ እንዴት ሆነ አራተኛውና የመጨረሻውን ክፍል በቀጣይነት ይዘን መጣለን ውድ ቤተሰቦቻችን የሀገራችንን ዳር ድንበር እናስጠብቅ እናስከብር በአራተኛው ክፍል አስገራሚውን ታሪክ ይዘን እስክንመጣ ኮኖሬል ደሳለኛን ዳርጌ የጻፏቸውን ታሪኮች መለስ ብላችሁ እንድታደምጧቸው እንጋብዛለን በመጨረሻው ክፍል በሰላም ያገናኘን ከልብ እናመሰግናለን እጅ ነስተናል አዲስ 1879